ሰላሞን ኃይለ ኢየሱስ ነኝ አብራችሁን ቆዩ። አንዳንድ ጊዜያት እንዳውሎ ንፋስ ናቸው ሞገዳቸው ይበረታል። አንዳንድ ጊዜያት ወጀብ አላቸው ማዕበላቸው ይገስፋል። አንዳንድ ጊዜያት እሳት ናቸው ወላፈናቸው ያጥላል። አንዳንድ ጊዜያት የጦርነት ናቸው የጦፈ ፍልሚያ ውስጥ ይታያሉ። አንዳንድ ጊዜያት ይሁሉ አልፎ የጸጥታ ይሆናሉ ሰላም በመድሪቷ ላይ ነክሳል። ጊዜ ይለወጣል እኛ ግን ጸንተን እንቆማለን። ሀገር ማለት እኛ ነን። ወደ ቀዳሚው ዜና አልፋለሁ። አሸባሪው የህዋት ቡድን በወራራ ይዟት የቆየችው በሰሜን ጎንደር ዞን የምትገኘው ዛሪማ ከተማ በመከላከያ ሰራዊት ቁጥጥር ስር ገብታለች። አሸባሪው የህዋት ቡድን በከተማ በቆየባቸው ሳምንታት ባንኮችን ጨምሮ ጤና ጣቢያዎችን ትምህርት ቤቶችንና ልዩ ልዩ የመንግስት ተቋማትን መዝረፉንና ማውደሙን የከተማ ነዋሪዎች ተናግረዋል። ይሄን ዋጋቸው ከስፍራው ተከታዩን አድርሶናል። አሸባሪው የህዋት ቡድን በሰሜን ጎንደር ዞን በወራራ ይዟቸው ከነበሩት አካባቢዎች አንዷ የዛሪማ ከተማ ናት። ሰሞኑንም የመከላከያ ሰራዊቱ ከአማራ ሚሊሻና ፋኖ እንዲሁም ከኦሮሚያ ሚሊሻ ጋር በመቀናጀት በወራሪ ቡድኑ ላይ ባሳረፈው ከባድ ምት ዛሪማ ከተማን ንጻ ማድረግ ተችሏል። በናሜዳና በቦዛ በጭና ጠንከር ያለ ውጊያ ነበር። ይሄ ውጊያ ስንዋጋ ከዚህ የተንቀሳቀሰ የጁንታው አንድ ክፍለ ጦር በዚህ በድብ ባህር አድርጎ ወደ ላይ ወደ ለማልሞ ለመጠጋትና ያኛውን ውጊያ አቅጣጫ ለማስቀየር ትልቅ ጥረት አድርጓል። ይሄ ኃይልም ድብ ባህር ዙሪያ አካባቢ ይዞ በነበረው ክፍለ ጦር ከፍተኛ ምታርፎበት እዛ ተበታትኖ ከድብ ባህር ጀምሮ እስከ ዘሪማ ድረስ አሁን ያለንበት ይሄ ምታዩት ድልድይ የዘሪማ ድልድይ ነው። ይሄ ከተማም ዘሪማ ከተማ ነው። ዘሪማ ከተማ ከድብ ባህር ወደ 25 ከ30 ኪሎ ሜትር ድረስ ያለ ርቀት ነው። መጨረሻ ላይ በዚህ የገባው ክፍለ ጦርም አይቀጡ ቅጣት ተቀጥቶ ከዛ የፈረሰ መልሶ ለመቋቋም እየሞከረ እየተዋጋ እኛም ከባድ ውጊያ እየተደረገ ነው እዚህ የደረሰው። አሸባሪ ቡድኑ የዛሪማ ድልድይን በፈንጅ ለማጋየት ሙከራ አድርጎ እንደነበርም አውደ ውጊያውን የመሩት ከፍተኛ የሰራዊቱ አመራሮች ተናግረዋል። በጣም ጠንካራ የሚባል ምት ነው ያረፈበት። ይሄ ጠንካራ ምት ጠላትን መልሶ እንዳይቋቋም ካደረጉት አንዱ ግንባር ይሄ የድብ ባህር ዘሪማ ግንባር። በተለይ የዘሪማ ድልድይ ከውስጥ በኩል ከላይ በማይታይበት መንገድ ከውስጥ በኩል ጎርጉሮ ልንቁጥ ፈንጅ ለማስቀመጥ ጥረት አድርጓል። ይሄ የኛ የማጥቃት እንቅስቃሴን ፈጣን ስለነበረ በተመሳሳይ በእግራ በኩል የነበሩ ወንዙን ሳይሻገሩ ተደራጅቶ የነበሩ ሚሊሻዎች ነበሩ። ከ200 እስከ 300 የሚደርሱ ሚሊሻዎች እነዚህ ፈጥነው ደርሰዋል። በዚህ በትምርት ቤቱ በቀኝ በግራ በኩል ፈጥነው በመድረሳቸው ጠላት ይሄን መጠቀም አልቻለ። ሁለተኛ ጠላት መልሶ ለመቋቋም የሚያደርገው ጥረት ብዙም አልተሳካለትም። ምቱ ጠንካራ ስለነበረ ሶስተኛ ተደጋጋሚ የከባድ መሳሪያም ሁሉን አቅማችን እዚህ ቦታ ላይ ተጠቅመናል። ይሄን በመጠቀማችን ይሄን ድልድይ ልናተርፈው ችለናል። በግንባሩ በተደረገው ውጊያ ፋኖ ከመከላከያ ሰራዊት ጎን በመሆን ከፍተኛ መስዋዕትነት እየከፈለ መሆኑንም የፋኖ መሪው ይናገራሉ። ፋኖ ከጀመረ እንግዲህ ከሁለት ወር በላይ ሆኗል። ውጊያ ከቦያ ጀምረን የጀመርነው በነበረን ውጊያ ብዙ መስዋዕት ከፍለናል። በተለይ በዚህ በጭናና ቢላ በነበረው እንቅስቃሴያችን ከፍተኛ መስዋዕት ከፍለና ከመከላከያ በመቀናጀት የሚሰጠንን ግዳጅ በመወጣት የጠላትን አንገት አስደፍተን ወደ ኋላ አስመልሰናል ማለት ነው። ቀጣይ ለሚንቀሳቀሰው ትግልም ቀጣይም ያለን ሞራል እንዳለና ጠላትን ተከትለን እስከ መቀሌ ለማድረስ ዝግጁ ነን። አሸባሪና ወራሪው የህዋት ቡድን በከተማዋ በቆየባቸው ሳምንታትም በከተማዋ የሚገኘውን የኢትዮጵያ ንግድ ባንክን ጨምሮ ጤና ጣቢያዎችን፣ ትምህርት ቤቶችንና መሰል የግልና የመንግስት ተቋማትን መዝረፉን የከተማዋ ነዋሪዎች ይናገራሉ። አዚ የተፈጠረው 6 ሰዓት በኋላ መጡና በቃ በህግ ባካችሁ ብንል
እንደውም ሊመቱን ላይ ታዩን ያውን ጾም በመደብደብ በድንጋ ላይ በመደብደብ በመሳሪያኛም በመቃጣት እኛም ለህወታችን ፈራን ወደ ውስጥ ገባን ያለውን ድርጅት ፈጽመው ሆዱ ይሄን ባንክ ቤት ዘበሩት አደሩበት እንዳለ ከሰከሱ እዚህ ውስጥ በተለገበው ውስጥ በጣም ሲዘርፉ ካልነ ከቆየ በኋላ መጨረሻ ወደ መስጊድ ውስጥ ነው ያገቡ መስጊድ ውስጥ ጾለት የሚያርጉ ብዙ ሰዎች ነበሩ አዛራ በመሳረና በእንትን አስፈራሩ በኋላ ያንዳንዳቸውን አውጥ ብሎ ብር ዘርፈና ከያዱ እኔ ከኪሴ ነበር ከጓደኞች ማለት በቀን በጠራራው ፀሐይ ዶበል ተበገስ ያሉ ማለት ነው እንግዲህ በትግረኛ በማላቀው ኪሴ ላይ ብሎ ያለኝን ብር ወስደውታል ከነበረኝ ቤት የነበረውን ጥበቃ ቤት ነበርኩ ከጦይም ቤት ወስደው ልብስ የለም ምንም ነገር የቀረ ነገር የለም ሁሉ ነው የጎረቤት አቃቢ ሁሉ ነው ስለወታል የመከላከያ ሰራዊቱና ሌሎችም የጸጥታ ኃይሎች ከተማዋን መልሰው ከተቆጣጠሩ በኋላ ግን እፎይታ እንደተሰማቸው የከተማዋ ነዋሪዎች ገልጸዋል አሁን ኮተኛ ተንም እናድራለን በፊት የነበረው በሰቀቀም በስጋት ነው ነበር እንደማይከረው ችግር ፈጥሮብናል የሚል እንትን ነበር ወስታችን ራሱ ግን ሰኞን ሁሉ ከዘረፉ በኋላ ማስከኞለት የኛው መከላከያ ሲገባ ዛሬ ሰላሙን አገኘ ስካውን ድረስ አሁን ፋንዶና ልዩ ኃይሉ ምንሻ ከገባ በኋላ ስካውን ትንሽ ኡፈይታ ግንተናል በቃ አንድ ወር ከመናምን እንቅልፍ ምናምን ይባልልን ከዛ በፊት እኮ ተው በጣም መውጣት አቅቶን እራብ ሙተን ነበር አሽባሪ ቡርኑ ቦራራ በያዛቸው አካባቢዎች ንጹሃንን ከመግደል ሀብትና ንብረት እስከ መዝረፍ የደረሱ ግፎችን ሲፈጽም መቆየቱንም ከፍተኛ የሰራዊቱ አመራሮች ተናግረዋል። በጣም በርካታ ሰዎችን የገደለ ሄዷል የዘረፈ ሄዷል የሚችለውን ሁሉ ዘርፎ የግለሰብ ለክረምት ብሎ ያኖራቸውን እህሎች ብቻ አልተውም። ይሄን በሙሉ እየዘረፈ ነው የሄደው። እየዘረፈም ነው ሲጠቀም የነበረው እየዘረፈም ነው የሄደው። አሁን ባንክ፣ ጤና ጣቢያ፣ ትምህርት ቤት እነዚህ መንግስት ተቋማት ናቸው። እነዚህን ሙሉ በሙሉ 100% ነው ያወደማቸው። የማህበረሰቡን የገበሬውን እህልም እንሰሳም ሁሉ ነገር ዘርፏል ተጠቅሟል። በዚህ መንገድ ነው የቆየው እስካሁን። በግንባሩ የጸጥታ አካላት የሰመረ ቅንጅት ለተመዘገበው ድል የጎላ ሚና መጫወቱም ተገልጿል። ለኢቲቪ ይሄነው ዋጋቸው ከሰሜን ጎንደር ዛሪማ። የአሸባሪው የህወሓት ኃይሎች ለጥቂት ቀናት በቆዩባቸው የወረባቦ አካባቢዎች ከ24 በላይ ንጹሃን ዜጎችን በግፍ ገድለው አስክሬናቸው በአውሬ እንዲበላ ማድረጋቸውን የሟች ቤተሰቦች ተናገሩ። የተደረገ አጋራቸውና ቤተሰባቸው በሽብር ቡድኑ የተገደሉባቸው አርሶ አደሮችም ቤት ንብረታቸው ተዘርፎባቸው ለችግር ስለተዳረጉ አፋጣኝ የወገንን ድጋፍ ይሻሉ። የመራደም ዝርዝሩን አድርሶናል። የአሸባሪው የህወሓት ኃይሎች ሰርገው ገብተው ለጥቂት ቀናት በቆዩባቸው የደቡብ ወሎ ዞን ወረባቦና ተወለደሪ አካባቢዎች ንብረት ከመዝረፍ ጀምሮ ንጹሃን አርሶ አደሮችን በመግደል የብዙዎችን የደስታ ኑሮ ወደ ሀዘን ቀይረውታል። በወረባቦ ወረዳ 018 እና በሌሎች ቀበሌዎችም ከ24 በላይ ንጹሃን ኗሪዎችን ገድለው ቤተሰብም ተበትኖ በርካታ ህፃናትን ያለወላጆቻቸው አስቀርተዋቸዋል። በዚሁ ቀበሌ ገላና አካባቢ ኗሪ የሆኑት ወይዘሮ ጦይባ መሐመድ የአራት ልጆች አባት የተዳራጋራቸው ባሸባሪው ኃይሎች የተገደለባቸው ሲሆን አስከሬኑ እንዳይቀበር በመከልከልም አውሬ አስበልተው የግፍ ጥግን ፈጽመዋል። መንግስታዊ ንግድ ሆኖ ማያቅ እንኳን ሌላ ነገር ገበሬ ነው አረም ነው የሄደው ልጆቹን ይዞ በሮቹን ይዞ ከብት አሰረበት አሯሩጠው ደፍተው እንደጅም ጆሮ ዛት አይጨረቻው ነው የገደሉት። ሄደው ያው ጨርቁን እንጂ ሌላ ያለም ጨርቅና ያገኙት ሌላ ያለም ይበላል መቅበርም አልቻለም የለም አልቻለም አልዶሉንም አላስነሱም። ወንድሞቹ በዛ ቢሄዱ በዚህ ቢሄዱ አልዶሏቸው ገደለው ጅባስ በሉ ገለው መራሩ ገበሬ ተግብርናው በቀል ሌላ ያቅም ሌላ ነገር ያቅም ሌላ ነገር የሚያቀው ነገር የለም። እንዲያስቀሩኝ የአሸባሪው ኃይሎች የተኩስ ሩምታ ሲከፍቱባቸው መኖሪያቸውን ለቀው እንደተሰደዱ የሚናገሩት ሌላኛው አኗሪ አንሻ ሰይድ በጊዜው መሸሽ ተስኗቸው ቀርተው የነበሩ አቅመ ደካማ እናታቸው በህወሓት ኃይሎች ተገድለው አስከሬናቸውም የመቀበር እድል እንዳያገኙ ሆኗል። በጣም ተኩስ አበዙብን እኛ ሸመጠን አለፍን። እናቴ ግን ትልቅ ትልቅ ሰው ነበረችና እኛ ህጻን ልጅ ይዘናል ወደ ጎርባ ገባን እሷ ተኋላ ቀረችብን። ከዛን ሰዓት በጣም አፍነው ነበርና እኛ የተጨናነቅን እናታችንም ተገንጥላ ቀረች። ወዲያ ወደ ጎረምቴ ወደ ቢስቲማ ተቃናንኛ እዚህ እንደወደቀች ነገሩን። ስንመጣ ተተረጋጋ ሙታ ጅበልቷት ብቻ ከባር ልብሷንና
አንዳንድ አጥንት ልብሷ ጋር ነው ያገኘነው። ከባድ ነው ብቻ። ሁለተኛን ስንመጣ ያመቀለባችን ይሄ ነው። ይሄ ከዚህ ቦታ የሚታየው ነው። ያ ሁሉ ነገር ወድሞ ነው ያገኘነው። ይባስ የእናታችን ደግሞ አላውቁም። ከባድ ፈተናና ሀዘን ነው የደረሰብን። ሌላኛው የአሸባሪው የህወሓት ኃይሎች ወንድሙን በስድስት ጥይት ደብድበው እንደገደሉበት የሚናገረው አርሶ አደር ሰይድ የሱፍ ታጣቂዎቹ ማንንም ሳንመርጥ ሁሉንም እናጠፋለን እያሉ ይዝቱ እንደነበርም ይገልጻል። ዝም ብሎ ነው የገደሉት። ዝም ብሎ ትጠይቃቸው ትጠይቀው እዛው ባጠገቡ ሸሸግ ብዬ እኔ ጎን ተኝቼ ነበረ። ከረመጌሾ ውስጥ ቅጠል ውስጥ እኔ ትጠይቁት ደሃ ነኝ ምንም አይደለሁ ምን ብላችሁ ትገሉኛላችሁ ብሎ ትላቸው። አማራ ክልልን እንጨርሳለን አማራ ክልልን ለመጨረስ ነው እንጂ መጣ ነው ለተቀረማ አይደለ ብሎ ትሉ ደሃ ምትሆን አናልፍም እንጨርሳለን ብሎ የሚባል ቃላት ብቻ ነው የሰጡት። ተዘዋዲ ኦቶማቲክ አድርገው በስድስት ጥይት ቅንጭላቱ መቱት። ንጹሐንን ከመግደልም በተጨማሪ የአርሶ አደሩን ቤት ንብረት እንደዘረፉባቸውና እንስሳቶቻቸውንም እንደገደሉባቸው አርሶ አደሮቹ ተናግረዋል። ወንድሜ ሙቶ አገኘሁት። ተዛ ተነስቼ ጦሩ ገባሁ። ተጦሩ ብመጣ ሽሮ ቅል፣ ጨው ቅል፣ ምጣድ ብንመጣ አገራችን ላይ እሾጎራ የሚባለው አገር አራት ምጣድ ተጥዶ የገበሬውን እህል እንዲያህያ ጭርስርስ አድርገው በልተው እንዱ አስቀርተውን ሜዲያው ላይ ጥለውናል። የሞትን ነገር ምን ታወቁታላችሁ? አብዱ ኢብራሂም የሚባለውን ሰውዬማ ቶ በሬውን ርድ ያድርገው ጠበቁት። የኔን መተው እኔ በክት ይበላሉ አላልኩም። ተመልሼ ባየው በልተውታል። ተዛ በኋላ እህል የቆመውን እህል ወላሂ እኔ እስላም ነኝ የቆመውን እህል አንድ ምንም የለም። እንዲህ አህያ ነው ግን ጭረው ነክሰው የረገረጉት። የሚና የመቱበትን ቶ የበስኩትን ነገር የሱቅን ነገር የሃይላንድ ነገር ሂዶ መታየት ይችላል አሁን ረጀት የውጭ ሳፋ ሽርጥ ይሄ የገበሬ ሱሪ ይነሰላብ ዲያው እንዲሁ ስለቀረ እናንተ መታችሁ ስለጠየቃችሁ በጣም አመሰግናለሁ። እህል ወስደዋል፣ ምንጣፍ ወስደዋል፣ ብርን እየበረበሩ ወስደዋል። ዘረፋቸው በከባድ ሁኔታ በጎን ይታኮሱ በጎን ጀሌያቸው ይዘርፋል። ግመል አቅርበዋል። የሀገራችን ግመሎችን በርካታ ግመሎች እንደጠፉ ቀርተዋል። አሁንም በነዛ እየጫኑ ነው የሄዱት። 18,000 ብር እኔ ቤት ገብተው ወስደዋል። ልብሴን 3 ኮንበርታ 4 ጃኬት አንድ አግድሞሽ ወስደውብኛል። በመከላከያ ሰራዊት በልዩ ኃይሉና በሚሊሻው እንዲሁም በህዝቡ የተቀናጀ ማጥቃት በርካታ የአሸባሪው ኃይሎች ሲደመሰሱ በቆዩባቸው ጥቂት ቀናት ግን ከ24 በላይ ንጹሐን ነዋሪዎችን በግፍ መጨፍጨፋቸውንና የሸሹት ኃይሎች ደግሞ የአርሶ አደሩን ንብረት ዘርፈውና አውድመው መሄዳቸውን የወረባቦ ወረዳ ዋና አስተዳዳሪ አቶ ካሊድ መሐመድ ገልጸዋል። ከበርበሪ ሽሮ፣ ሊጥ፣ ያልደረሰ በቆሎ ሳይቀር የዋደመበትና ከፍተኛ ጉዳት ያደረሰበት ሁኔታ ነው ያለው። እንደውም የተደበቁ ብሮችና በተለይ ማህበረሰባችን የውጭ ሀገር ቤተሰቦች ልጆች ምናምን ስላሉት ንብረት እቃ ነበሩት ከውጭ ሀገር የመጡ እቃዎች፣ እነሱም በሙሉ ሳያወጣው የዋደመበት ሁኔታ ነው ያለው። መጠቀም የሚችለውን መያዝ የሚችለውን ያው መጫን የሚችለውን በግመል የጫነበትና የሸሸበት ሁኔታ ነው ያለው። መውደም የሚችለውን ደግሞ ቦታው ላይ አታክልቶችንም ቢሆን እነዚህ ማንጎ፣ አቮካዶዎችን፣ ቃሪያ የሚደርሱ ቲማቲሞች ሳይቀሩ ቦታው ላይ በሙሉ እናንተም እንዳያችሁት የዋደመበት ሁኔታ ነው ያለው። በሰው ህይወትም ላይ ቢሆን ንጹሐን ዜጎችን አላግባብ የገደለበት ሁኔታ ነው ያለው። ምንም የማይመለከታቸው በእድሜያቸው ወጣት የሆኑ ህጻናት ልጆችንም ጭምር የገደለበት ሁኔታ ነው ያለው። በትንሽ እንኳ 018 ቀበሌ በገባበት ከ3 ጎጦች ወደ 14 የሚሆኑ ሰዎች የሞቱበት ሁኔታ ነው ያለው። ሌሎችም ቀበሌዎች ላይ እንደዚሁ ነው። በጥቅሉ ወደ 24 አካባቢ ከኛ ህይወታቸው ምንም ከምንም የማይገናኙ አርሶ አደሮች፣ ህጻናት፣ ወጣቶች የሞቱበት ሁኔታ ነው ያለው። የአሸባሪው የህወሓት ኃይሎችን ጥቃት ሸሽተው የነበሩት የተሁለደሪና የወረባቦ አካባቢ ነዋሪዎች አሁን ላይ ወደ ቀያቸው የተመለሱ ቢሆንም ቤት ንብረታቸው ከመዘረፍ አልፎም አብዛኞቹ የትዳር አጋራቸውና ቤተሰባቸው በአሸባሪው ኃይሎች ስለተገደሉባቸው ልጆቻቸውን ለማሳደግ ብሎም ህይወትን ለማስቀጠል የወገንን አፋጣኝ ድጋፍ ይሻሉ። ለኢቲቪ ይመር አደም ከወሎ ግንባር። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ይቀጥላሉ ጉዳዮቻችንም። በኢትዮጵያውያንና የኢትዮጵያ ወዳጆች በትዊተር የማህበራዊ ትስስር ገጽ እየተደረጉ ያሉ ዘመቻዎች ውጤት እያመጡ እንደሆነ ተገለጸም። በተለይም የምዕራባውያን መገናኛ ብዙሀን የሚዘግቧቸውን የሐሰት ዘገባዎች በማጋለጥ ረገድ ጉልህ ሚና እየተጫወተ እንደሚገኝም ተገልጿል። በአሸባሪው ቡድን ህወሓት እየተፈጸሙ ያሉ ኢሰብአዊ ድርጊቶችንም ለዓለም አቀፉ ማህበረሰብ በማዳረስ በኩልም በትዊተር ኢትዮጵያውያን ውጤታማ ዘመቻ እያደረጉ ስለመሆኑም ተገልጧል። ዘጋቢያችን ዮሐንስ ፍስሐ በጉዳዩ ዙሪያ ተከታዩን ይዟል።
የሀገር መከላከያ ሰራዊቱ ከሌሎች ጸጥታ አካላት ጋር በጋራ በመሆን በወራሪው አሸባሪ ህወሓት ላይ ያከናወነ ባለው የጸረ ማጥቃት እርምጃ አንጸባራቂ ድሎች እየተገኙበት ነው። በጦር አውደ ግንባር እየተገኘ ያለው ድልም በዲጂታል ዲፕሎማሲው ረገድ በትዊተር ማህበራዊ ትስስር ገጽም እየተደገመ ነው። ባለፉት ቀናት የኢትዮጵያውያን ብርቱ አንድነት የታየበት የትዊተር ዘመቻ በተለይ በዘፈቀደ እንዳሻቸው ውሸትን ቀባብተው እውነት አስመስለው የሚያቀርቡትን የምዕራባውያን የመገናኛ ብዙሃን ያጋለጠም ነበር። ሲኤንኤን የመገናኛ ብዙሃን ነይማ ኤልዋጋር በተሰኘችው እውነት በዋለበት ውላይ የማታውቅ ከሙያ ይልቅ ለጥቅም ያደረች ጋዜጠኛ አማካኝነት የሰራው የሐሰት የምርመራ ዘገባም በትዊተር ዘመቻው በኢትዮጵያውያን ተጋልጧል። በኢትዮጵያ ወታደሮች ተገድለው በሁመራ ሰቲት ወንዝ ላይ ተጥለው የተገኙ ተጋሩ ብላ በሰራችው ከእውነት የራቀና ያልተረጋገጠ ዘገባ ቃለመጠይቅ ያደረገችው ሰው የሐሰት ገመናቸውን አደባባይ አስጥቶታል። ግብረ ትንሣኤ ወይም ገሬ ተብሎ ስለ ሟቾች ለማብራራት እማኝ ሆኖ ቃለመጠይቅ የተደረገው የአሸባሪ ቡድን አባል የካቲት 11 ና ወይንቅንቅ የሚል መፈክር የተጻፈበት ኮፍያ አድርጎ መገኘቱ እነ ነይማ ኤልባጋር ከነገሬ ጋር ሆነው የተወኑትን የሐሰት ተውኔት በትዊተር አማካኝነት በኢትዮጵያውያን እንዲጋለጥ ሆኗል። ይህም አጋጣሚ አሁን ላይ ኢትዮጵያውያን ምዕራባውያን እየሰሩት ያለውን ለአሸባሪ ቡድን የወገነ የሐሰት ዘገባ በጥንቃቄ በማየት በተደራጀ መረጃ እያጋለጡ እንደሆነ ነው። በዚህም ሲኤንኤንን ጨምሮ ሌሎች የምዕራባውያን የመገናኛ ብዙሃን ራሳቸው እንዲፈትሹ የቤት ስራም እንደሰጠ ላለፉት ቀናት የነበረው የተደራጀ የኢትዮጵያውያን ሐሰትን የማጋለጥ የትዊተር ዘመቻ ምስክር ነው። በሌላ በኩልም በአሸባሪው ህወሓት ወረራ ምክንያት ከሰሜን ወሎ የተፈናቀሉ ዜጎች ጉዳይ ሌላው በትዊተር የማህበራዊ ትስስር ገጽ ኢትዮጵያውያን የዓለም አቀፉን ማህበረሰብ የጠየቁበት ዘመቻም ተጠቃሽ ነው። ከግማሽ ሚሊዮን በላይ የሚሆኑ ተፈናቃዮች በደሴ ከተማና በየቦታው ሆነው ተገቢውን ምግብና መጠለያ እያገኙ እንዳልሆነና የዓለም አቀፍ የረድኤት ድርጅቶችና መገናኛ ብዙሃን ትኩረት እንዲያደርጉበትም በትዊተር ዘመቻው በስፋት ተስተጋብቷል። በተለይ የወሎ ተፈናቃዮችን በሚመለከት የዓለም የምግብ ድርጅት ዩኒሴፍና የተባበሩት መንግስታት የስደተኞች ኤጀንሲ አፋጣኝ ምላሽ እንዲሰጡም ኢትዮጵያውያን በትዊተር ለወገኖቻቸው ድምጻቸውን አሰምተዋል። ከጊዜ ወደ ጊዜ በትዊተር ማህበራዊ ትስስር ገጽ እየተገኘ ያለው ድል ሰራዊቱ በጦር ግንባር እያስመዘገበ ካለው ድል ጋር ተደማምሮ ኢትዮጵያ አሸናፊ ሆና እንድትወጣ እያስቻለም ነው። አሁንም ቢሆን ግን የዲጂታል ዲፕሎማሲው እንቅስቃሴ ያለመዘናጋት በተያዘው ግለት መቀጠልም አለበት። በሌላ ዜና አሸባሪው ህወሓት ሀገር የማፍረስ ህልሙን ለማሳካት ዓለም አቀፍ ማህበረሰቡን ከጎኑ ለማሰለፍ የተዛባ መረጃዎችን የመፍጠር የማሰራጨትና መረጃን የመበከል ተግባርን ከአስር ወራት በፊት እንደጀመረ የሚያጋልጥ ጥናት ይፋ ሆነ። በተግባሩም የሐሰት መረጃዎችን፣ ወቅታዊ ያልሆኑ ፎቶግራፎችንና ተንቀሳቃሽ ምስሎችን በማቀናበር እንደተጠቀመ የገለጸው ጥናቱ ኢትዮጵያ ጠልና ትግራይን እንደ ሀገር የሚገልጡ የድጋፍ ሃሽታግ መልእክቶችን በመቅረጽ ለዓለም አቀፍ መገናኛ ዘዴዎችና ማህበራዊ ገጾች ሐሰተኛ መረጃን ያሰራጭ እንደነበረ ጥናቱ ተመልክቶታል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ መረጃዎችን ሊያጋሩን በቀጥታ መስመራችን በወልዲያ ዩኒቨርሲቲ የጋዜጠኝነት ተግባቦት ትምህርት ክፍል መምህሩ አቶ አየለ አዲስ ከባህር ዳር ስቱዲዮችን በቀጥታ መስመራችን ይገኛሉ። ለጊዜዎት እናመሰግናለን አቶ አየለ። እስኪ ቀደም ሲል ዜናው ላይም ለመጥቀስ ሞክረናል የጥናቱን ዋና ዋና ሀሳቦች፣ አሸባሪ ቡድኑ ዓለም አቀፉን ማህበረሰብ በመረጃ ለማሳሳት የተከተላቸው ስልቶች በጥናቱ የትኞቹ ናቸው ከሚለውን ጀምር። አመሰግናለሁ ሰለሞን። በተለይ ደግሞ ይህንን ጥናት ያካሄደው ቀደም ሲል በመግቢያ ዜና ላይ እንዳስተዋወቅከው የሃርቫርድ ኬኔዲ ትምህርት ቤት ነው። የሃርቫርድ ትምህርት ቤት በገለልተኛነት ከማንኛውም ወገንተኛ ያልሆነ በተለያዩ አጥኚዎችን በዚህ የሚዲያ ማኒፕሌሽን ወይም ደግሞ ሚዲያን በመሳሪያ እንደ መሳሪያ በመጠቀም መረጃን በሚያሳስቱ አካላት ላይ ፕሮጀክቶችን ቀርጾ የሚንቀሳቀስ ነው። መረጃውንም ለማየት የሚፈልጉ ተመልካቾች ቢኖሩ www.mediamanipulation.org ላይ ገብተው መመልከት ይችላሉ። በተለይ ቀደም ሲል ካነሳው ጥያቄ ስጀምር የአሸባሪ ቡድን ህወሓት ቀደም ሲል ጥቃት ከመፈጸሙ በፊት ልክ ከህዳር ወራት በፊት በነበረው ጊዜ ውስጥ የተለያዩ መረጃዎችን ከፖለቲካ ልዩነቱን ካሳየበት ወቅት ጀምሮ ሀገሪቱ ላይ ሰላም እንዳይኖር፣ መረጋጋት እንዳይሰፍን እና ደግሞ በኢኮኖሚ እያደረገች ያለችው እንቅስቃሴ ሊቀለብስ በሚችል መልኩ የሀገሪቱን አውድ ለማጥፋት እንቅስቃሴ ያደርግ እንደነበር ነው የሃርቫርድ ትምህርት ቤት ያወጣው ጥናት የሚያሳየው። በተለይ ደግሞ ምን አይነት ዘዴዎችን ይከተል ነበር ብለን ካልና አንዱ አሳሳች መር የሆኑ መረጃዎችን መልቀቅ ነው።
ሁለተኛው ደግሞ በተለይ የተሳሳተ መረጃዎችን ማዘጋጀትና ማሰራጨት ነው። ተንታኞችን ለዚህ የተባሉ ዓለም አቀፍ ተንታኞች በተለይ ኢትዮጵያዊ ያልሆኑ ተንታኞችን በክፍያ ለተለያዩ ዓለም አቀፍ ሚዲያዎችን አጀንዳዎችን እየቀረጸ የማሰራጨት ነው። ሁለተኛ ርዕሰ ጉዳይ ቀረጻዎቹ ለዓለም አቀፍ ጆሮ የትኞቹ የተመቹ ናቸው? የትኞቹ ስሜት ቀስቃሽ ናቸው? በሚሉ አርዕስተ ጉዳዮች ላይ የዓለም አቀፍ ወንጀል አርዕስትን በመስጠት ማህበረሰቡ ሁሉ እንደ አንድ ተናጋሪና እንደ አንድ ሐሳቢ ለማድረግ ሰፊ የፕሮፓጋንዳ ዘመቻዎች ተከፍተው ነበር። በዚህም ሰፊ የሆነ የመረጃ መበከል፣ መረጃን ማሳሳትና እንዲሁ መረጃን ማዛባት ስትራቴጂዎችን ይከተል ነበር። በተለይ ደግሞ የሐሰት መረጃዎችን ዓለም አቀፍ ሚዲያዎች ከተሰጡት ርዕሰ ጉዳይ አንፃር ታች ድረስ እንዲገኙ ለማድረግ የተሳሳቱ የመረጃ ምንጮችን ያሰራጩና ለሌሎች አካላትም ግብአቱን ያገለግል እንደነበረ አምነስቲ ኢንተርናሽናል በተለይ አክሱም ማሳከር ሲል ያወጣውን ሪፖርት ተመልክቶ መረጃ ምንጮቹን ይህ የሃርቫርድ ዩኒቨርሲቲ ተመራማሪዎች በተከታታይ ሂደው ለማግኘት ሞክረዋል። ባገኛቸው ወቅት ትክክለኛ ያልሆነ መረጃ ምንጮችን የተለያዩ ዓለም አቀፍ ድርጅቶች መጠቀማቸውን አሳይቷል። በጥናቱ እነዚህ የተለይ ትክክለኛ ያልሆኑ የመረጃ ምንጮች አንዳንዴ የተሳሳቱ በታይትል ወይም ደግሞ የቄስነት ያካባቢው ኗሪነት ማዕረግ እየሰጡ ተርጓሚዎች ራሳቸውን በተሳሳተ ማንነት ያቀረቡ ለጉዳዩ ተጠቂነን ብለው ያልተጠቁ ሰዎችም ራሳቸውን የሚያጋልጡበትና የፖለቲካው ልዩነት ህዝባዊ የሆነ ተጠቂነት መንፈስ እኛና እነሱ በሚል ክፍፍል የጥላቻ ተጠቅቷል በሚል ያልተደረጉ ክስተቶችን በመፍጠር መረጃዎችን ያሰራጩ እንደነበረ ባለፉት ከአስር ወራት በፊት በተለይ ደግሞ ዘመቻዎችን ሲያካሄዱ እነሱ በእነሱ በኩል ደግሞ ጥቃቶችን ሲፈጽሙ ህወሓት ያደርግ የነበረው ቅድመ ምላሽ ሰጥቻለሁ፣ ቅድመ መከላከል ራሴን ተከላክያለሁ የሚል የሲኤንኤን አልጀዚራ የተለያዩ ሚዲያዎች ፍሬም አድርጎ አጀንዳዎችን በተሳሳተ መልኩ እንዲረዱ የማድረግ ሳቢዎች ነበሩ። በዚህም የኢትዮጵያ መንግስት የአስቸኳይ አዋጅ የመረጃ ማጣሪያ ከመቋቋሙ በፊት ማለት ይቻላል ጥናቱ እንደሚያሳየን የተሳሳተ መረጃ ለማዛባት በሚችል መልኩ ስታንድዊዝ ትግራይ የሚባል ድርጅት በርካታ ቅጥር ያላቸው አክቲቪስቶችን ሎቢስቶችን ወይም ደግሞ ዓለም አቀፍ ተከፋይ የሆኑ የፖለቲካ ተንታኞችንና እንዲሁም ጋዜጠኝነትን እንደ ሽፋን ተጠቅመው ፖለቲካን የሚያራግቡ የጋዜጠኛ አክቲቪስቶችንም ወደ ሚዲያው ይዘው እንዲሄዱ ለማድረግ ከፍተኛ ሁኔታውን መጠቀሙን የሃርቫርድ ትምህርት ቤት ያወጣው ጥናት ያሳየናል። በዚህም መሰረት ሀገሪቱ በከፍተኛ ሁኔታ የተዛባ መረጃ እንዲገጥማት እና ደግሞ ፖለቲካዊ የገጽታዋ ብሎም ኢኮኖሚያዊ ሀገራዊ ገጽታዋ የተዛባ እንዲሆን በር ከፍቷል። እርስዎም አንስተውታል ቀደም ሲል እና አሸባሪው ቡድን ህወሓት በተለይ ሲኤንኤን ላይ ሰሞኑን የቀረበውን መረጃን ጨምሮ ሀሰተኛ መረጃዎችን በማደራጀት እንደገና የሀሰተኛ መረጃዎችንም በማሰራጨት በዘመቻ ሊመስል በሚችል ደረጃ ሂዶበታል እና ጥናቱ በተለይ ይፋ ያደረገው የትኞቹን ማሳያ አድርጎ ነው? ከሲኤንኤን ዘገባ በተጨማሪ ማለት ነው። ድምፅ እየተሰማኝ አይደለም። አቶ አየለ ይህን ጥያቄ እደግመዋለሁ። ቀደም ሲል እርስዎም እንዳነሱት የህወሓት አሸባሪ ቡድን የሲኤንኤን የሰሞኑን ዘገባ ጨምሮ ሀሰተኛ መረጃዎችን በማደራጀት ይህን ሀሰተኛ መረጃዎችን ደግሞ በማሰራጨት ሊረዱት የሚችሉ ግለሰቦችን ሳይቀር ተጠቅሟል ብለዋል እና ይፋ በተደረገው የጥናቱ ውጤትና በመረጃው መሰረት የትኞቹን ዋና ዋና ነጥቦችን አይተዋል? የጥናታችሁ ውጤት ማለት ነው። በተለይ በመረጃ አሰራሩ በኩል አንደኛ ዓለም አቀፍ ተጽዕኖን በማምጣት ረገድ በተለይ ጆሮ ክፉ ይወዳል የሚባል ፈሊጥ አለ። bad news is good news ተብሎ የሚነገረው አነጋገር ማለት ነው። ስለዚህ ማህበረሰቡ ዓለም በሙሉ በአንድነት በሀገራዊ ጉዳይ ላይ ወይም በሀገራችን ውስጥ ጉዳይ ላይ ጣልቃ እንዲገባ የሚያስችለውን እንዲሁም ደግሞ ለፖለቲካ ፍላጎታቸው ማደሪያ ወይም ደግሞ የፖለቲካ ልዩነታቸውን ለግል መጠቀሚያ የሚፈልጉ የአሸባሪ ቡድን ኃይሎች ለመጠቀም ከፍተኛ የሆነ የገንዘብ ኢንቨስትመንት ማፍሰሳቸውን የሚያሳይ ነው እና የትዊተር ላይ በተካሄደውም በርካታ ቫሪያብሎችን ወይም ተለዋዋጮችን ወስዶ ነው የሃርቫርድ ትምህርት ቤት ጥናቱን ያከናወነው። በትዊተር ዘመቻው ወቅትም የሚያሳየው ምንድን ነው? በአንድ ቀን ጊዜ ውስጥ ከ90 ሺህ በላይ የትግራይን ድምፅ ሊያሰሙ የሚችል
ነን የሚሉ የዚህ ኃይል ደጋፊ የሆኑ ዲያስፖራዎች ወረሰ ጉዳዩን ይዘው ወደ ትዊተር ወጥቷል እና አንዱ የተሳሳተ መረጃን የሚያሰራጩበት አንዱ ያለውን ሐሳብ መደጋገም ነው። ሁለተኛ ደግሞ ዓለም አቀፍ ሚዲያዎች የተደጋገመውን ሐሳብ እንደውነት እንዲወስዱት ምክንያት ሆናል። ሃሽታግን በመጠቀም ደግሞ በከፍተኛ ሁኔታ የሃሽታግ ቁጥር በሚካሄድበት የዚህ የዲጂታል ቴክኖሎጂ አስተሳሰብ የከፍተኛ ህዝብ የተቀባበለውን ነገር እውነት ነው ብሎ በሚወስዳከት የመረጃውን ፍሰት ለውጦታል ማለት ነው። በዚህም ምክንያት የኢትዮጵያ መንግስት ሐቁን ለማስረዳት የዘገየ ሆኖ ተገኝቷል። በሐቁን ለማስረዳት በመዘግየቱ ምክንያትም የቀደመ ውሸት እንደውነት እንዲቆጠር ምክንያት ሆኗል ማለት ነው። በዚህም ምክንያት መላው ዓለም በሚባል መልኩ እነዚህ ሰንሴሽናል ወይም ደግሞ ስሜት ቀስቃሽ ሆኖ አጀንዳዎችን ተቀብሎ ኢትዮጵያ ውስጥ ያሉትን ትክክለኛ ገጽታዎች እንዳይረዳ ሽፋን አድርጓል። እነዚህ ትልልቅ ተጽዕኖ ፈጣሪ ብለን የምንላቸው ባለም አቀፍ ደረጃ በቋንቋ በይዘትም በአቀራረብም እንዲሁም በተደራሽነትም ሰፊ ስፋን ያላቸው አረቡን ዓለም ሚዲያዎች በተለያዩ ቋንቋዎች እንዲሁም የእንግሊዘኛ ተናጋሪ ሀገራትን የሚደርሱ ከፍተኛ ሚዲያዎች ደግሞ ርዕሰ ጉዳዩን ይዘው በውይይት ፕሮፓጋንዳ በሚመስል መልኩ በዝርዝር ዘገባዎች እንዲሁም ደግሞ ተከፋይ የሆኑ ለጁንታ ወይም ለአሸባሪ ቡድን ያደሩ የውጭ ሀገር ዜጎችን በመጠቀም እውነት ያለው ስዕል እንዲሆን አድርጎታል። ከዛ በኋላ በመለስ ግን በተካሄዱ ማጣራቶች የሃርቫርድ ትምህርት ቤት ጥናት እውነታውን እንዲለይ ያስችሎታል ማለት ነው። ስለዚህ የመረጃ አሰራራቸውን ስንመለከት በዋናነት በሐሰት ላይ የተመሰረተ ታች ድረስ ደግሞ ያንን ሐሰት ሊያራግቡ የሚችሉ የመረጃ ምንጮችን በማዘጋጀት ላይ ፋብሪኬትድ የሆኑ መረጃዎችን በማውጣት ረገድ የተደረገ ነው። ይህም ደግሞ በዓለም ላይ ተጽዕኖ አድርጓል። ምክንያቱም ለመረጃው ስርጭት የተጠቀሙበት መንገድ ከፍተኛ በመሆኑ ስለዚህ እንደ ሀገር ምን ሊደረግ ይገባል የሚለውን ሐሳብ አንስተን ሐሳብ ይላጠቃል። በተለይ ደግሞ እንደ ሀገር በዋናነት እውነታውን ማስገንዘብ ላይ ለዓለም አቀፍ ሚዲያዎች ክፍት የማድረግ ከዚህ በፊትም በሁለቱም ወገን በአንዳንድ የሚዲያ አጋጣሚዎች የተላለፉ መልካም ዘገባዎች ነበሩ። ነገር ግን ይህንን ደግሞ በማጨለም በተለይ ከፖለቲካ ፍላጎት ከጂኦግራፊካል የፖለቲካ ፍላጎት አንጻር የተለያዩ ኮረስፖንዳንቶች የሚገኙበት አካባቢ እንደመሆኑ የምስራቅ አፍሪካውም ቀጠና በኢትዮጵያ ረገድ ደግሞ ከዲፕሎማሲውም ባሻገር የሚዲያውንም መረጃ ስርጭት ማንኛውም ዜጋ እንደ ትክክለኛ መረጃ ማሰራጨትና እውነተኛ መረጃ ማድረስ ባህል መሆን አለበት። አለበለዚያ ያው የሐሰት መረጃዎች ዓለምን ይወጣታል ማለት ነው። አንድ አነጋገር አለ በፕሮፓጋንዳ ጉዳይ ላይ ውሸት እውነት ጫማዋን እስክታስር ውሸት ዓለምን ታዳርሳለች ይባላል። ስለዚህ በሐሰት የተሰራጨው ዓለምን ያዳረሰው መረጃ እኛ ጫማችን እስክናስር የወሰደብን ጊዜ ያክል ነውና እንደ እውነትን ይዘን የቀረንበትን ሂደት ኢትዮጵያ እንደና ዜጎቿ ማስተካከል ይጠበቅባቸዋል። ከእውነት ጋር መቆምና ኢትዮጵያ እንድትቀጥል ማድረግ ደግሞ የማንኛውም ዜጋ ግዴታ ነው። በወልዲያ ዩኒቨርሲቲ ጋዜጠኝነትና ተግባቦት ትምህርት ክፍል መምህሩ አቶ ዋየል አዲስ ከባህር ዳር ስቱዲዮአችን በቀጥታ መስመር ተገኝተው ምላሽና ማብራሪያ ስለሰጡን ይልቁንም የጥናቱን ውጤትም ስላጋሩ እናመሰግናለን። መልካም ቀን ይሁንልዎት። እንኳን ለአዲሱ ዓመት በሰላም አደረሳችሁ። የዘመን መልካምነት የሚወሰነው በትውልድ ነው። መልካምነት በራሱ ደግሞ የሚወሰነው በቅንነት ነው ይባላል። የዚህ ዘመን የአራድነት መገለጫው ቅንነት፣ መልካምነት፣ ኢትዮጵያዊነት ነው። በቤታችን ውስጥ ያለ ደስታን በአካባቢያችንም ያለውን ነገር ከውጭ ወደ ውስጥ የሚመጣ ሳይሆን ከውስጥ ወደ ውጭ ነው። ስለ አላማዬ፣ ስለ ግቤ፣ ስለ ህልሜ በማወቄ ተለውጫለሁ ብዬ አስባለሁ። ሰዎች ላፕቶፕ መጠቀም ከሚችሉ ይልቅ በአዲሱ ዓመት ኔክቶፓቸውን መጠቀም እንዲችሉ፣ በዘር በሃይማኖት ቡድን ይዞ የሚፋለም ሳይሆን ኢትዮጵያን እንዴት ላሳድጋት ብሎ የሚያስብ የሚሳሳላት ትውልድ ይፈጠራል። ተመልሰናል። የብላቴ ልዩ ዘመቻዎች ኃይል ማሰልጠኛ ማዕከል በመሰረታዊ ውትድርና ያሰለጠናቸውን የሰራዊት አባላትን አስመረቀም። ኢትዮጵያ የገጠማትን የህልውና አደጋ ተከትሎ የቀረበውን ሀገራዊ ጥሪ ተቀብለው በብላቴ ልዩ ዘመቻዎች ማሰልጠኛ ማዕከል መሰረታዊ የውትድርና ስልጠናን ያጠናቀቁ የሰራዊት አባላት ናቸው የተመረቁት። ተመራቂ ወታደሮቹ ታዲያ በውጊያ ቴክኒክ፣ በአካል ብቃት እንደዚሁም በሌሎች መሰረታዊ ጉዳዮች ላይ በንድፈ ሀሳብና በተግባር የታገዘ ወታደራዊ ስልጠና ማግኘታቸውን ተናግረዋል።
ተመራቂት የሰራዊት አባላቱ የሚሰጣቸውን ማናቸውም ግዳጆች በብቃት በመወጣት ሀገርን ከውስጥና ከውጭ ወረራ ለመጠበቅ ያላቸውን ዝግጁነትም ተናግረዋል። በምርቃ ስነ ስርዓቱ ላይ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ ሌሎች ከፍተኛ የጦር መኮንኖችም ተገኝተዋል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ይህን የምርቃ ስነ ስርዓት ሲከታተል የቆየው ዘጋቢያችን ሚካኤል ገዙ ከስፍራው ተጨማሪ መረጃዎችን ሊያጋራን በገጽታ መስመራችን ላይ የስልክ መስመራችን ላይ ይገኛል። ሰላም ሚካኤል፣ እንደምን ውለሃል? እንደምን ውለሃል ሰለሞን? ይመስገናለሁ። እስኪ ተመራቂ ወታደሮቹ በተግባርና በንድፍ ሀሳብ ያገኟቸውን እውቀቶች፣ ወቅታዊ ሁኔታን፣ በተለይ የሀገራዊ አንድነትና የግዛት አንድነትን በማጠናከር ረገድ ምን ፋይዳ ይዞላቸው መጣ የሚለውን ሀሳብና የተነሱ ጉዳዮችን ልትነግረን ትችላለህ? መልካም ሰለሞን፣ አመሰግናለሁ። እንግዲህ የብላቴ የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ለወራት በውትድርና ሙያ ያሰለጠናቸውን የሰራዊት አባላት ነው ዛሬ በብላቴ ማሰልጠኛ ያስመረቀው ማለት ነው። በዚህ የምረቃ ስነስርዓት ላይ እንግዲህ የተለያዩ የሰራዊት አባላት ከተለያዩ ሀገሪቱ አካባቢዎች የተጣጡ ወጣቶች ናቸው ይህንን ስልጠና ተከታትለው ለምርቃት የበቁት እና እኔም ለማናገር ሞክሬያለሁ። በዋነኛነት እንግዲህ መሰረታዊ የሚባሉ ስልጠናዎችን በንድፍ ሀሳብና በተግባር አግኝተው ማጠናቀቃቸውን ገልጸውልኛል። እንደዚሁም ከወንድማማቾችን ሁሉ በዚህ የመሰረታዊ ውትድርና ስልጠና ውስጥ ተቀላቅለው ዛሬ የተመረቁ ለማግኘትና ለማናገር ሞክሬያለሁ። በዋነኛነት ያነሱልኝ ጉዳይ ምንድን ነው እንግዲህ ኢትዮጵያን ለዘመናት ሲጠብቅ የነበረው የፌዴሪ መከላከያ ሰራዊት ላይ በሰሜን እዝ ላይ የተፈጸመው ጥቃትን ከሰሙ በኋላ ስሜታቸው በእጅጉ ተጎድቶ ይህንን ዘመቻ ለመቀላቀል የቀረበውን ጥሪ ተከትሎ መዝመታቸውንና መቀላቀላቸውን ተናግረዋል። እንግዲህ በቀጣይም ደግሞ በሚሰማሩባቸው የትኛውም ግዳጆች በብቃት በመፈጸም የሀገራቸውን ህልውና ለማስጠበቅ የውስጥም የውጭም ወራሪዎችን ለመመከት ዝግጁ መሆናቸውን እንዲሁም አረጋግጠውልኛል። እንግዲህ በዚህ ስነ ስርዓት ላይ የብላቴ የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ዋለልኝ ታደሰ እንደገለጹት እነዚህ ሰልጣኞች እንግዲህ መደበኛ ወታደር ሊያገኝ የሚችላቸውን ስልጠናዎች በተቀናጀ መንገድ እንዲያገኙ ተደርጓል ብለዋል። በዚህም ውጤታማ የሆኑ ስራዎችን ወይም ደግሞ ውጤታማ የሆኑ ፈተናዎችን አልፈው ለምርቃት መብቃታቸውን ተናግረዋል። የውጊያ ቴክኒክ፣ የአካል ብቃት እንደዚሁም ደግሞ ሌሎችንም ስልጠናዎችን አግኝተው ማጠናቀቃቸውን እና አሁን እንግዲህ የሚፈለገውን የውትድርና በመጀመሪያው ደረጃ የሚፈለገውን አይነት አቅምና የክህሎት እውቀት ማግኘታቸውን ነው የተናገሩት። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞም እንግዲህ ኢትዮጵያ የገጠማትን በተለይም በባለፉት 27 ዓመታት የህወሓት ቡድን ኢትዮጵያን ሲመጠምጥ እንደ ናጡት ሲመጠምጥ የነበረው ከዚያ ተገፍቶ በራሱ ጊዜ ሸሽቶ ወደ መቀሌ ወደ ትግራይ ክልል ከሄደ በኋላም እንግዲህ የሀገሪቱን እኔ ብቻ የበላይነት እኔ ብቻ ልጠቀም በሚል እሳቤ በእብሪት የፈጸመው ድርጊት እዚህ እጅግ አሳዛኝ ነው ብለዋል። እናንተም በዚህ ከሰለጠናችሁ በኋላ በቀጣይ ደግሞ ለሀገራችሁ ህልውና አስፈላጊውን መስዋዕትነት በመክፈል ኢትዮጵያን እንድታቆያት ኢትዮጵያም ለእናንተ ያላትን ክብር በቀጣይ የምትገልጽ ይሆናል። ሀገራችን ወደ ተረጋጋ ሁኔታ ስትመጣ ለዜጎቿ ምቹ ትሆናለች እና በዚያ ውስጥ ደግሞ የሁሉም ሰው ህይወት ይለወጣል የሚል ሀሳብ በስፋት አንስቷል። እንግዲህ በምሽት ደግሞ ሌሎች ተጨማሪ መረጃዎችን አካተን ለተመልካቾቻችን የምናደርስ ይሆናል። ሰለሞን፣ ዘጋቢያችን ሚካኤል ገዙ በገጽታ መስመራችን ከብላቴ መረጃዎችን ስላዳረስከ እናመሰግናለን። መልካም ቀን። በማይጠብሪ ግንባር የተሰለፈውና አርሚ አንድ የተሰኘውን በምግበ የሚመራውን የሽብር ቡድን ኃይል 9 ክፍለ ጦሮችና 1 ሻለቃ የመከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር በጋራ በመሆን መደምሰሱን አስታወቀም። ይህ የጠላት ኃይል ታዲያ ጎንደርን በመቆጣጠር የሁመራ ኮሪደርን የማስከፈት እቅድ የነበረውም ነው ተብሏል። አስማማየ ነው። እነዚህ በማይጸብሪ ግንባር ያሉ ተራራዎች የመከላከያ ሰራዊታችን ከሰሞኑ የጀግንነት ውሎ የታየባቸው ናቸው። ኢትዮጵያን ለማፍረስ አልሞ የተነሳው የህወሓት የሽብር ቡድን ምግበ በተባለው የጦር መሪው አማካኝነት አደራጅቱ ይዞት የመጣው አርሚያን ተብሎ የሚጠራው ጦር በእነዚህ ተራሮች አይቀጡ ቅጣት ተቀጥቶ ብትንትኑ ወጥቷል። እዚህ ላይ የተሰለፈው ኃይል አርሚ አንድ ብሎ የሚጠራው ጀኔራል ምግበ የሚመራው 9 ክፍለ ጦሮችና 1 ሰርዶ የምትባል የኮማንዶ ሻለቃ ናት በመፈራረቅ የገቡት። ይሄ በሆነበት ሰዓት መጀመሪያ ያደረግነው ምንድን ነው? ስፓልቱን እና ወደ ላይ ፍላጎቱን ለማለት የሚገባውን ኃይል እየተከላከል በትናንሽ ቆረጣዎች እየቆረጥን የገባ ኃይል እንዳይወጣ አብዛኛው የገባው ኃይል እንዳይወጣ ነው ያደረግነው። አርሚ አንድ የሚባለው ኦልሬዲ ከጫታው ከእንትን ውጭ ሆኗል፣ ከጥቅም ውጭ ሆኗል። አንድ ይሄ ነው። ሁለተኛ ወደ ጎንደር ቆርጣለው ያለውም ኃይል የአርሚ ሁለት የሚባለው ጆን የሚመራው እሱም እስከ ጋሳ ደርሶ ነበር፣ እሱም አልተሳካለትም።
በከፍተኛ ደረጃ ነው ጉዳት የደረሰበት። ከጥቅም ውጪ ሆኖ እንደ አዲስ ነው አሁን ገና ነው ያንሰራራ ያለው የሚል ነገር ለማንሳት ነው። አዲስ አመትን ምክንያት በማድረግ በማይዘብሪ ግንባር ከመገኘው የመከላከያ ሰራዊት ጋር ባሉን ለማክበር ሰሞኑን ወደ ግንባር አመርቶ ለነበሩት የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የጦር አመራሮች በሰጡት ማብራሪያ ላይ እንዳሉት የግንባር ጥላት ጎንደርን የመቆጣጠር ህልም ይዞ በተደራጀ መልኩ የመጣበት ነበር። አንዱ በዚህ በማይጸብሪ አርጎ ይሄ ደጋውን ይዞ ወደ ጎንደር በመግባት ኮሪደር የሚባለውን መቁረጥ ነው እና ኮሪደር አስከፍታለው ነው ራሱ አላማው ማለት ኮሪደር አስከፍታለው ነው። ኮሪደርን ለማስከፈት በቀጥታ ከኮሪደሩ ጋር ከመጋጨት በዚህ አርገን እንውጣ ነው። በዚህ አርገው ሲወጡ ደግሞ እንዴት ነው ያደረጉት? ፍለፊት ያለውን መከላከል በመተው ማጠፍና ይሄንን እዚህ ያለውን ሰራዊት ራሱ መቁረጥ ነው። ይሄን ለመደገፍ ደግሞ በጋሻና አርጎ ወደ እንትን መቁረጥ ነው። አዎ ይሄ ነው እቅዱ የነበረው። ጠላት ሾልኮ በዚህ በታች አርጎ ባንበራ አድርጎ በመናፈሻ አድርጎ ይሄ አዲስ የሚሰራው መንገድ ተከትሎ ወደ ላይ ነው ወጣው። ላጎታቸው ቅዳቸው ጎንደር ለመገስገስ ነው። በተጨማሪም ምልክቶቹ የታዩት በይሄ ጽንፈኛው የቅማንትን አንዳንድ ምልክቶች ነበሩ አይከልና ጭልጋ አካባቢ። ሁለተኛ ደግሞ ታች ቦርደር አካባቢም ይሄ ስደተኛ ብሎ በስመ ስደተኛ ወደ ማዶ ተሻገሩት ትግርኛ ማለት ትግራይ ተወላጆች አሰልጥነው ወደ ቦርደር አስጠግቷል። በሽንፋ አካባቢ ቅንጅቶ ተሳስሮ ጎንደርን ከመቆጣጠር ሁመራን ይህንን ወደዚህ ከሱዳንም ከማንም የሚፈልጉትን ከውጭ የሚፈልጉትን ኃይልም እርዳታ እነሱን የሚደግፍ አካል ለማግኘትም ጭምር ነው እቅዱ። የቅማንትና ኦነግ ሸኔ ተላላኪዎችን ጨምሮ በርካታ ኃይል አደራጅቶ የመጣው የጠላት ኃይል በጀግኖች የመከላከያ ሰራዊት የአማራ ልዩ ኃይልና ሚኒሻዎች በተቀናጀ መልኩ ህልሙ ሳይሳካ መደምሰስ ተችሏል። ለዚህም የተቀናጁና የተናበቡ ማጥቃቶች መካሄዳቸው ለድሉ ምክንያት እንደሆነ የጦር መሪዎች ተናግረዋል። ውጊያውን አሸንፈን እንድንወጣ ወኔን ያስፈልግ ነበር። ሰራዊቱ ተጎርቷል። ውጣ ወረዱን መሸከም ነበረበት። ውጣ ወረዱን ተሸክሞታል። የህዝብ ድጋፍ ያስፈልግ ነበር። ህዝብ ድጋፉ ሙሉ በሙሉ ደግፎናል። ከዚህ አንጻር ስታይ ውጊያው በጣም አመርቂ በሆነ የመንግስት ፍላጎት በሚያሳካ መንገድ ውጊያውን እዚህ ነው የጨረስነው። መጀመሪያ ከባድ መሳሪያዎቹን አጠፋንባቸው። አመራሩም እዛው ነው የተገኘ። ስበት ማዕከል በደንብ ነው ያነጠር ነው። የውጊያ አካሄዳቸው መንገድ መቁረጥ ስለነበረ ይህንን እንዳይሳካላቸው አደረግን። ስለዚህ የወጣው ኃይል በጣም እንትን ነው። ውሃ የበላው ወደ 60 ምናምን ነው። ውሃ አለ እዚህ በዚህ ምንድነው ስሙ አርቦር ወንዝ የሚባል ወደዛ ገፋ። ከኋላ ሲከተል ውሃ ብቻ የወሰደው ከነ መሳሪያ ማለት ነው። በዚህ መልኩ ሽንፈትን የተከናነበው የህወሓት የሽብር ቡድን ኃይል በዚህ አካባቢ በምትገኘው በጭና ቀበሌ ንጹሐንን በመጨፍጨፍ ጭካኔን የሽንፈቱ ምላሽ አድርጓል። አሁንም ግን የኃይል ከነኩ ያላማው እስከ መጨረሻው ይቀበር ዘንድ የድል ሰራዊቱ በወኔና በአገራዊ ፍቅር ስሜት ውስጥ ሆኖ የጀግነት ውሎውን ማሳየቱን ቀጥሏል። ኢትዮጵያ ሲባል እኮ ቤት ተኝቶ የቀረ የትኛው ብሔረሰብ የለው? ማንም ብሔረሰብ የለው። እስከዛሬ ባለንበት በሀገራችን የገጠማትን ችግሮችና ከዚህም በፊትም የነበሩትን ጦርነቶች የገጠማትን ኢትዮጵያ ተሸንፋታል። በምንም አይነት ታምር አሸናፊ ናት። እንዲሁ ጊዜ ኢትዮጵያ ህዝብ አንድነታቸው ረስቶም አያውቁም፣ ለወደፊትም አይረሱም። ይሄ ያው ከፊት ለፊታችን ያለው አመት ጦርነቱ ቀዝቅዞ ጠላቶቻችን ተዳክመው የተሳካ አመት እንደሆን ከልብ እንደሆንላችሁ እመኛለሁ። ይህን ችግር በተባበረ ክንድ ተያይዘን ኢትዮጵያኖች በሙሉ አሸናፊ ሆነን እንደምንሻገር ይታወቃል። ጦርነቱም ያልፋል። ጀግና ልጆች አሉን፣ በድል እንወጣለን። ተመልሰናል። ከአራት ማዕዘን ዜናዎች ጋር ናችሁ። አሸባሪው ህወሓት ዓለም አቀፍ ህግጋትን በመጣስ ሕጻናትን በጦርነት እየማገደ ነው ሲሉ የማህበራዊ ጉዳዮች ተሟጋቿ ዶረን ኒኮል ገለጹ። በርካታ የትግራይ ዲያስፖራ አባላት መሳሪያ የያዙ ሕጻናትን እያሞገሱ ህይወታቸውን እንዲነጠቅ በማድረግ ላይ መሆናቸውን የማህበራዊ ጉዳይ ተሟጋቿ ተናግረዋል። ዘጋቢያችን ተስፋዬ ለሜሳ ጉዳዩን ተከታትሎታል።
ዶረን ኒኮል ካናዳዊ ሲሆኑ ጻፊ መምርና የማህበራዊ ጉዳዮች ተሟጋች ናቸው። የግላቸው በሆነው ዶረን ኒኮል ራብል ካበተሰኘው ድረገጽ ላይ ባሰፈሩ ጽሑፍ ህዋት ዓለም አቀፍ ህግጋትን በጣሰ መልኩ ጻናትን ለጦርነት በማሰለፍ እየተጠቀመባቸው መሆኑን አመልክተዋል። ለ27 አመታት ኢያዲግ የሚል ጥምረት ፈጥረው አገሪቱን በበላይነት ሲበዘብዙ የቆዩት የህዋት መሪዎች ስልጣን ማጣታቸውን እንደምክንያት ተጠቅመው ከመንግስት ጋር ጦርነት መጀመራቸውን አስተውሷል። ለዚህም ውጊያ ጻናትን በማስገደድና በጦርነት በማሰለፍ ህይወታቸውን እንዲያጡ ያደረጉ ነው ብሏል የማህበራዊ ጉዳዮች ተሟጋቿ። አሳዛኝ ነገር ነው ያሉት ደግሞ በተለያዩ የውጭ ሀገራት የሚኖሩ የትግራይ ተወላጆች ጦርነቱን እንዲቆም ከማድረግ ይልቅ ጦርነቱን ያሞገሱ በገንዘብም ጭምር ድጋፍ ያደረጉ ነው ብሏል። ሰባዊነትን በማስቀደም የኢትዮጵያ መከላከያ ኃይል ከትግራይ ክልል መውጣቱን እንደ መልካም አጋጣሚ በመጠቀም ከሰላም ይልቅ ጦርነትን የመረጠው የሽብር ቡድኑ የበርካታ ህጻናትን ህይወት ለጦርነት ማግዷል። በዚህም በወንጀል ሊጠየቅ እንደሚገባ ዶረን ኒኮል ጠይቋል። ለማንኛውም ዓላማ ህጻናትን ለጦርነት ማሰለፍ የጦር ወንጀል መሆኑን የሚያውቀው የዓለም አቀፉ ማህበረሰብ በትግራይ ህጻናት እንደ ቅጠል እየረገፉ መሆኑን ያወቁ ዝምታን መምረጣቸው ተገቢ አለመሆኑን ያስታወቁት፣ በተለይ በብዙ ጉዳዮች ላይ አስተያየት ከመስጠት የማይቦዝነው አምኒስቲ ኢንተርናሽናል ጉዳዩን እንዳላየና እንዳልሰማ ማለፉ የሚያሳዝን ነው ብለዋል ዶረን ኒኮል። የአሜሪካም ሆነ የካናዳ መንግስታት አሸባሪ ካሏቸው ድርጅቶች ጋር እንደማይደራደሩ ሁሉ የኢትዮጵያ መንግስትም ከአሸባሪው ህወሓት ጋር እንደማይደራደር በግልጽ በማሳወቁ ጫና ሊደረግበት እንደማይገባ ጸሐፊ መምህርና የማህበራዊ ጉዳዮች ተሟጋቿ ዶረን ኒኮል በድረገጻቸው ላይ ባሰፈሩ ጽሑፍ ላይ አመልክተዋል። ሴት የአመራር አባላት ሀገር ችግር በገጠማት ጊዜ የጥንት እናቶች የተጠቀሙበትን ብልሃትና ጀግንነት በመድገም ሚናቸውን ሊወጡ እንደሚገባ ተገለጸ። ይህንን የገለጹት የዘመን መለወጫ በዓል ምክንያት በማድረግ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉ የመንግስት ከፍተኛ የስራ ኃላፊ ሴቶች ናቸው። ዋለልኝ ታምር ዝርዝሩን ይዟል። የመንግስት ከፍተኛ ሴት የስራ ኃላፊዎች አገር ችግር በገጠማት ወቅት በአመራር ላይ ያሉ ሴቶች ኃላፊነታቸውን በብልሃትና በብቃት መወጣት ይጠበቅባቸዋል ብለዋል። የባህልና ቱሪዝም ሚኒስትሯ ዶክተር ሄሮት ካሰው ቀደም ባለው ጊዜ ሴቶች አገር ችግር ሲገጥማት ብልሃትና ጀግንነታቸውን ተጠቅመው መሻገራቸውን ታሪክም ያስረዳል ሲሉ ተናግረዋል። ታሪካችንም የሚነግረን ሴቶች ችግር በገጠመ አገር ችግር በገጠማት ጊዜ በጣም ጥበበኛና ብልሃተኛ በመሆን ሀገርን ከችግር እንዳወጡም ይነግረናልና ያንን ታሪካችንን አሁን ያለን ሴቶች መድገም አለብን። በተለይ የአርበኝነት የጀግንነት ታሪካችንን አሁንም በደንብ እጅ ለእጅ ተያይዘን ከሌሎች ወንድሞቻችንና ሁሉም ሴቶች ደግሞ አንድ ላይ ተባብረን ሀገርን ከገጠማት ችግር ማውጣት ይገባናል። ይሄን ለማድረግ እንግዲህ ከግንባር እስከ ደጀንነት ድረስ ሁሉንም በማስተባበር ለመከላከያው የተለያዩ ድጋፎችን እንዲያገኝ በማድረግ በማስተባበር ድጋፎችን በማሰባሰብ የሎጂስቲክስ ስራዎችን መስራት ይገባናል። ከዛ ውጭ በጦርነቱ ምክንያት የተፈናቀሉ ቤት ንብረታቸውን ያጡ ወገኖች አሉ። እነሱ እንዲቋቋሙ ወደ ነበረው ኑሯቸው እንዲመለሱም አሁንም በእጅ ለእጅ ተያይዘን ይህንን በማስተባበር በመምራት ሰው የሚመራው ሰው ካገኘ ይህንን ማድረግ ይችላል እና ይህን በማስተባበር ትልቁን ኃላፊነት ከሴት አመራሮች ይጠበቃል። አገር በችግር እየተፈተነች በመሆኑም በየዘርፉ ያሉ ሴት አመራሮች እየተዋደቀ ለሚገኘው ሰራዊትና የጸጥታ ኃይሎች የሚገባቸውን ክብርና እገዛ ከማድረግ ባሻገር ከቀያቸው የተፈናቀሉትን በማቋቋምና ወደ ሰላማዊ ህይወታቸው እንዲመለሱ በማድረጉ ስራ ኃላፊነታችን ትልቅ ነው ብለዋል። የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ በበኩላቸው አገር በማዳኑ ተግባር ሴቶች ምንጊዜም የመጀመሪያ ተሳታፊዎች መሆናቸውን አውስተዋል። አገራችን ባለችበት ሁኔታ በሁሉም ዘርፍ ይሄ ብለን የምንለየው አይደለም፣ የሴት የወንድ ብለን በሁሉም ዘርፍ በኃላፊነትም ደረጃ በሚኒስትርነት በጠቅላይ ፍርድ ቤት ፕሬዚደንትነት እና በአገር መሪነት ጭምር በጣም ትልልቅ የሚባሉ
ኃላፊነቶችን በመያዝ በተሻለ ዴሊቨር ያረጉ ናቸውና ሴቶች ተሳትፎ አገርን ወደ ተሻለ ደረጃ የሚያደርሱ ጀርመንን የገነቡት ሴቶች ናቸው። ሁለተኛው ዓለም ጦርነት በኋላ በጣም ብዙ ወንዶች በጦርነት ስላለቁ ጀርመን የሴት ሀገር ነው። ሴቶች ናቸው የገነቡት ያንን የመሰለ ሀገር ማለት ነውና ሴትና ወንድ የሚባለው ነገር ፌድ እያረገ የሚሄድ ይመስለኛል። ለምን የዓለም ሁኔታዎችም ስለሚያሳዩ ግን በሀገራችን በጣም ትልልቅ ምንላቸው ማይልስቶኖች አሉ። ከዛ አቋያና እሱን አስጠብቀን መቀጠል አለብን። በተለያየ መንግስት ኃላፊነት ላይ የምንገኝ ሴቶችም ይህንኑ ማስቀጠል አለብን ብለዋል። በከፍተኛ አመራርነት ኃላፊነት ላይ ያለን ሴቶች ለሌሎች አርአያ ልንሆን ይገባናል ያሉት ደግሞ የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዛ አሸናፊ ናቸው። የሴቶችን ችሎታ የመጠራጠር ሁኔታ አሁንም ይስተዋላል ያሉት ወይዘሮ ማዛ ይሁንና የተሰጣቸው ከፍተኛ ኃላፊነት የመንግስትን ጠንካራነትን ያሳያል ብለዋል። የሚያስቸግረን ይሄ ምንድን ነው የሚሉት ኢምቤድድ ባያስ፣ ይሄ ውስጥ ያለ የሴቶችን ችሎታ የመጠራጠር የሴቶችን አቅም የመጠራጠር ነገር አለ አሁንም። ይሄንንም ደግሞ የቆየ ሶሻላይዜሽን ያመጣው ችግር ስለሆነ በሂደት ነው የሚፈታው። ነገር ግን ከሁሉም ነገር በላይ ሴቶች ደግሞ በስራቸው እያሳዩ ያለ ይመስለኛል እና ከብዙ ቃላት በላይ ከብዙ ሴሚናሮች በላይ ሴቶች በተሰማሩበት እያሳዩ ባሳዩት ውጤት ለሀገር በጣም አስፈላጊ ሀብት መሆናቸውን እያረጋገጡ የመጡ ይመስለኝ። የስራ ኃላፊዎቹ ለመላው የኢትዮጵያ ሕዝብ የእንኳን አደረሳችሁ መልእክትም አስተላልፈዋል። አሸባሪው ህወሓት ወረራ በፈጸመባቸው የአማራና አፋር ክልሎች የጤና ተቋማት ላይ የፈጸመው ጥቃት በሰብአዊነትም ሆነ ለዓለም አቀፍ ህጎች ተጻራሪ ማንነት እንዳለው የዓለም አቀፉ ማህበረሰብ ሊገነዘበው የሚገባ ጉዳይ ስለመሆኑ የደቡብ ክልል ጤና ቢሮ አስታወቀም። የደቡብ ክልል ጤና ቢሮ ኃላፊ አቶ አቅናው ካውዛ ከኢትዮጵያ ቴሌቪዥን ጋር በወቅታዊ ጉዳዮች ዙሪያ ቆይታ አድርገዋል። ብሩክ ተስፋዬን ያነጋገራቸው አቶ አቅናው ካውዛ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ጤና ቢሮ ኃላፊ ናቸው። አሸባሪው ህወሓት ወረራ በፈጸመባቸው የአማራና የአፋር ክልል ሰው፣ እንስሳ፣ ህፃን፣ አዋቂ ሳይል ኢሰብአዊ ግድያ መፈጸሙን አውስተው የመሳሪያ ቃታ ሊሳብባቸው ቀርቶ በዙሪያቸው ወታደራዊ እንቅስቃሴ በማይፈቀድባቸው የጤና ተቋማት ላይ የፈጸመው ጥቃት አሸባሪ ቡድኑ ለዓለም አቀፍም ሆነ ለሀገር ውስጥ ህጎች ተጻራሪ ማንነት እንዳለው ማሳያ ነው ይላሉ። የጤና አገልግሎት ራሱ ሲታሰብ ቤዚክ ሂውማን ራይት ነው የሚባለው። ስለዚህ ጤና ተቋማት በዓለም አቀፍ በጦርም ህግ ሲታይ ከሚጠበቁ ምንም የወታደራዊ ጥቃትም ሆነ እዛ አካባቢ እንቅስቃሴ ከማይፈቀድባቸው ተቋማት አንዱ ነው። ስለዚህ በእነዚህ በተለይ በአሸባሪው ቡድን በተወረሩ አካባቢዎች ላይ ያለው የጤና ተቋማት ጥቃት አጠቃላይ ከዓለም አቀፍ መርሆም አንጻር ከሰብአዊነትም አንጻር ያው ተገቢ ያልሆነና ህገ ወጥ ተግባር ነው ማለት ነው። አቶ አቅናው ካውዛ አያይዘውም የሽብር ቡድኑ በጤና ተቋማት ሳይቀር የፈጸመውን ጥቃት ዓለም አቀፉ ማህበረሰብ እንዲገነዘብ ማጋለጥ ላይ መሰራት አለበት ብለዋል። ከመንግስትም አንጻር እዚህ ላይ በደንብ ተጨባጭ ያደረጉ ማሳየት ይፈልጋል ማለት ነው። እነዛን ጥቃቶችን ማለት ነው ተጨባጭ የሆነውን በዝርዝር በማውጣት የማጋለጥ የማሳወቅ ስራ እኔ በዛ ልክ የእኛን ድርሻ በደንብ ብንወጣና ተጨባጭ እያደረግን ማሳያዎቹን ብናሳይ ጥሩ ይመስላል። ኢትዮጵያን ሉዓላዊነቷን ለማስጠበቅ ህይወቱን እየከፈለ ላለው የመከላከያ ሰራዊት የደቡብ ክልል ጤና ቢሮ ከ2 ሚሊዮን ብር በላይ ድጋፍ ማድረጉን የገለጹት ኃላፊው የጤና ባለሙያዎችም ግንባር ድረስ ሂደው ሙያዊ አስተዋጽኦአቸውን እንዲያበረክቱ ዝግጅት መጠናቀቁን የቢሮ ኃላፊ አቶ አቅናው ካውዛ ገልጸውልናል። በእኛ በኩል በሁለት መንገድ ድጋፍ እያደረግን ነው። አንዱ ያው ሴክተራችን እንደ ማንኛውም ፓብሊክ ሰርቪስ ሴክተር ስለሆነ ደሞዝ እስከ ማዋጣት ድረስ እየሄደን ነው። የመጀመሪያ ዙር 100% የአንድ ወር ደሞዝ፣ በሁለተኛው ዙር 20%ን የማዋጣት ስራ የመጀመሪያውን ወርድ ሁሉን አጠናቀን ወደ ሁለተኛው ገብተናል።
በዚህም ቢቢሮ ደረጃ ብቻ ከሁለት ሚሊዮን ብር በላይ አስተዋጽኦ አድርገናል። እንግዲህ ሁለተኛው የኛ ደግሞ ለየት ያለው ተልእኮ የሙያ አገልግሎታችን ነው። ከዚህ ጋር ተያይዞ አሁን በእጃችን ወደ 120 የሚሆኑ የተለያየ የሙያ አይነቶች ሐኪሞች፣ ላብራቶሪ ነርሶች፣ ፋርማሲ ባለሙያዎች እና ኢንቫይሮንመንታል ልዝን ጨምሮ ዝግጅት ተደርጓል። ከየዞኑ ያው ጥሪ እየተጠባበቀን እንገኛለንና በእነዚህ በሁለቱ በተለይ ድጋፍ ያደረገን። ለኢቲቪ ዘገባ ብሩክ ተስፋዬ ነኝ ከሐዋሳ። ታላቁ የኢትዮጵያ ህዳሴ ግድብ ለፍጻሜ እስኪበቃ የሁሉም ኢትዮጵያውያን ትብብር ተጠናክሮ መቀጠል እንዳለበት የምዕራብ ሸዋና የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል ገለጹ። የኢትዮጵያ ዜና አገልግሎት የላከልን ዘገባ አለ፣ ዋለልኝ ታምር እንደሚከተለው ያቀርበዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የታላቁ የኢትዮጵያ ህዳሴ ግድብን ፕሮጀክት በአዲስ አመት ዋዜማ ጉብኝት ካደረጉት መካከል አቡነ ናትናኤል አንዱ ናቸው። የታላቁ ህዳሴ ግድብን ግንባታን በስፍራው ተገኝተው ለመጀመሪያ ጊዜ ግድቡን የተመለከቱት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምዕራብ ሸዋና ምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ እንዳሉት ታላቁ ህዳሴ ግድብ ኢትዮጵያ ከጨለማ ወደ ብርሃንና ወደ ከፍታ የምትወጣበት ኢትዮጵያውያንን ያለምንም ልዩነት አንድ ያደረገና ማንንም የማይጎዳ ግድብ ነው። ይህ የህዳሴ ግድብ እንደሚታወቀው ለኢትዮጵያውያን ህይወታችን የደም ስራችን መሆኑ ይታወቃል። ፖለቲካ ሳይለየን፣ ሃይማኖት ሳይለየን፣ ቋንቋ ሳይለየን አንድ የምንሆንበት ህዳሴ ግድባችን ነው። በጨለማ ውስጥ ይኖሩ የነበሩ ኢትዮጵያውያን ካሁን በኋላ ወደ ብርሃን የሚወጡበት፣ ከድህነት የምንላቀቅበት፣ ከጨለማ የምንወጣበትና ሀገራችንን ወደ ከፍታ ደረጃ ወደ እድገት የምናደርስበት ብርሃንን የምናይበት ግድብ ነው። ግድቡን ለመጀመሪያ ጊዜ ማየታቸውን የገለጹት አቡነ ናትናኤል በአካል ሲመለከቱት መደነቃቸውንና እስካሁን ሲዋጣ የነበረው ገንዘብ ወደ ተግባር መዋሉን ያረጋገጠና ወደፊት መጠናከር ያለበት ነው ብለዋል። የህዳሴ ግድቡ ኢትዮጵያ ራሷን ለመለወጥ በራሷ የምትገነባው እንጂ ማንንም አገር ለመጉዳት እንዳልሆነም ገልጸዋል። በሚዲያ ነበር እስካሁን ድረስ ሳይ የነበረው፣ አሁን በአይኔ ቀርቤ ሳየው እጅግ የተደነቁበት ስራውም በእውነት ብር የምናዋጣበት ከደሞዛችን እየቆረጥን የምንተባበርበት ገንዘብ እውነትም ወደፊትም ከዚህ በላይ ልንረባረብበት የሚገባ የደስታ ምንጭ ሆኖ ነው ያገኘሁት። እንግዲህ ለዚህ ደግሞ እንቅፋት ሊሆኑ ወይ ደግሞ ይህ ግድብ እንዳይገደብ የሚፈልጉ ሌሎች ሀገሮች ደግሞ እውነት ለመናገር ይህ ግድብ ማንንም የሚጎዳ ሳይሆን እኛ በኛው እንድንጠቀምበት አስበን እየሰራን ያለ ግድብ ነው። እንግዲህ ኢትዮጵያውያን ለዚህ ግድብ ሁላችንም በተቻለ መጠን ልንረባረብ ይገባል። አቡነ ናትናኤል አባይ በመጽሐፍ ቅዱስ የተነገረለት ወንዝ መሆኑን ጠቅሰው ኢትዮጵያውያን ደግሞ ስንዘምርለት የኖርን ምንጫችን ጸበላችንም ጭምር ነው ብለዋል። ምንጩ አካባቢ በጸበልነት ያገለግላል አባይ። እንግዲህ ለነፍስም ለስጋም እየጠቀመ ነው ማለት ነው እና ይሄ አንዱ አስደሳች ጸበላችንም ነው፣ መብራታችንም ነው፣ ብርሃናችንም ነው፣ ህይወታችን ነው በእውነቱ አባይና ወደፊት ደግሞ ስንዘምርለት የኖርነውን አባይን ካሁን በኋላ ደግሞ በአግባቡ እንድንጠቀምበት እግዚአብሔር ለዚህ ስላበቃን እግዚአብሔር እናመሰግነዋለን። የታላቁ ህዳሴ ግድብ የሁላችንም ነው ያሉት አቡነ ናትናኤል ለፍጻሜው መትጋት እንደሚገባም ገልጸዋል። ይህንን ግድብ ደግሞ ጨርሰን ፈጽመን እንድንጠቀምበት እግዚአብሔር አምላካችን በቸርነቱ ይርዳን። አቡነ ናትናኤል አዲሱ ዓመት የሰላምና የደስታ እንዲሆን መልካም ምኞታቸውንም አስተላልፈዋል። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው አራት ማዕዘን ዜናችን ከመልክቶች በኋላ ይመለሳል።